የኢፌድሪ የስደተኞችና ተመላሾች አገልግሎት ለስደተኞች የዲጂታል መታወቂያ መስጠት ጀመረ ተቋሙ ከብሔራዊ መታወቂያ ፕሮጀክት ና ከተባበሩት መንግስታት ድርጅት የስደተኞች ከፍተኛ ኮሚሽን ጋር በመተባበር ነው ዲጂታል መታወቂያውን መስጠት የጀመረው የስደተኞችና ተመላሾች አገልግሎት ዋና ዳይሬክተር ጠይባ ሀሰን የኢትዮጵያ መንግስት የስደተኞች መብት በተሟላ ሁኔታ እንዲከበር እየሰራ መሆኑን ገልጸዋል ለስደተኞች የዲጂታል መታወቂያ ተግባራዊ መደረጉን ጠቅሰው ይህም ስደተኞች በብሔራዊ ስርዓት ውስጥ እንዲካተቱ ያስችላቸዋል ብለዋል ኢትዮጵያ በሁሉም የናሽናል ብሔራዊ ሲስተም ውስጥ ውስጥ ስደተኛን በተጨባጭ አካታ ለአለም ይፋ እያደረገች ነው ያለችው በይፋ ስደተኛን የሚያበረታታና ስደተኛን ሙሉ መብት የሚሰጥ ስርዓት ነው የምትከተለው ያን በተጨባች ዛሬ መታወቂያ ዲጂታል መታወቂያ አካል ስታደርግ አንደኛ ከዲፕሎማሲ አንጻር ትልቅ ውሳኔ ነው ምን ያህል ለሰባዊነት ቅድሚያ እንደምንሰጥ ምን ያህል ለጎረቤቶቻችን ቅድሚያ እንደምንሰጥ ምን ያህል የውጭ ግንኙነት ፖሊሲያችን ሰው እና ሰብአዊነት ተኮር ለጎረቤት ቅድሚያ የሚሰጥ መሆኑን በይፋ ያረጋገጥንበት ዕለት ነው ስደተኞች ዲጂታል መታወቂያ እንዲያገኙ መደረጉ የሚፈልጉትን አገልግሎት እንዲያገኙ ያስችላቸዋል ያሉት ደግሞ የብሔራዊ መታወቂያ ፕሮጀክት ዋና ስራ አስኪያጅ ዮዳሄ ዘሚካኤል ናቸው የዲጂታል መታወቂያ መኖሩ በተቋማት መካከል የተቀናጀና ና የተናበበ የስደተኞች መረጃ እንዲኖር ና ስደተኞች የተቀላጠፈ አገልግሎት እንዲያገኙ እንደሚያግዛቸው ነው ያብራሩት አራሬስ ከዛ ደግሞ አልፎ ያንን ከጀርባው ኢኔብል ያደረገውን የሪፊጂስ መታወቂያ የወሰደ ስደተኛ ሌላ አገልግሎት ያገኝበታል ቲ ነምበር ማውጣት ሊሆን ይችላል ንግድ ፍቃድ መውሰድ ሊሆን ይችላል ሌሎች በህግ ለስደተኞች የተፈቀዱ አገልግሎቶችን ሁሉ ያለምንም ክልከላ ማግኘት እንዲችሉ የሚያስችል ስርዓት ነው ቅንጅታ ያሰራር ስንል ለመንግስት ጥቅማለው ለዜጎች ጥቅማለው መናበብ አስፈላጊ ስለሆነ ለፍትህ ስርዓቱ ጥቅማለው ለኢኮኖሚው ከዛም አልፎ ግን ለሌሎች እንዲ ለሶሻል ፕሮግራሞች ከአራሬስ ጋር ለመናበብ ይሄ ትልቅ ምዕራፍ ነው ብዬ አስባለሁ የተባበሩት መንግስታት ድርጅት የስደተኞች ከፍተኛ ኮሚሽን የኢትዮጵያ ተወካይ አንድሪው ምቦጎሪ በዚሁ ጊዜ እንደገለጹት ኢትዮጵያ ለስደተኞች የዲጂታል መታወቂያ መስጠቷ ትልቅ እርምጃ ነው ኢትዮጵያ ስደተኞችና ጥገኝነት ጠያቄዎችን በብሔራዊ ስርዓት ውስጥ በማካተት ከምስራቅ አፍሪካ የመጀመሪያ ሀገር እንደሚያደርጋት ጠቅሰው ይህም ኢትዮጵያ በአለም አቀፍ ደረጃ የወጣውን የስደተኞች መብት በማክበር ረገድ ትኩረት ሰታ እየሰራች እንደምትገኝ ማሳያ ነው ብለዋል የአገልግሎቱ ተጠቃሚዎች በበኩላቸው የዲጂታል መታወቂያ ተጠቃሚ በመሆናቸው መደሰታቸውን ጠቅሰው መታወቂያው የሚፈልጉትን አገልግሎት ከተለያዩ ተቋማት ለማግኘት እንደሚያስችላቸው ተናግረዋል ዲጂታል አይዲ ከዚህ በፊት አልነበርም። አሁን ስለመጣ በጣም ቆንጆ ነው ለስደተኞች ስደተኞች እንደፈለጉ መስራት ይችላሉ መንቀሳቀስ ይችላሉ ብር ያለው መኪና መግዛት ይችላል ቤት መግዛት ይችላል አይቸገሩም ማለት ነው በጣም ቆንጆ ነው ይህ አገልግሎት ስላለ የባንክ አገልግሎት ይሰጣል የስራ ፍቃድ አገልግሎት ይሰጣል የሁሉ አገልግሎት ልናገን እንችላል ብለን እናስባል እንደ ሪፊጂ ማለት ነው ኢትዮጵያ ከተለያዩ ሀገራት የመጡ ከአንድ ሚሊዮን በላይ ስደተኞችን ተቀብላ እያስተናገደች ነው